መልካም እንግዲህ የኢትዮጵያ ፖለቲካ በጣም ብዙ ትኩሳቶችን እያስተናገደ እንደሆነ ይታወቃል። ቀድሞ የኢትዮጵያ ፖለቲካ ህብረተሰቡ የሚጋጨው ከመንግስት ጋር ነው። ወጥቶ የሚጋጨው የሚጣለው መንግስትን ነው የሚቃወመው፣ መንግስትን ነው የሚያሳደው፣ መንግስት ላይ ነው ተቃውሞ የሚያነሳው። አሁን ወደ ብሔር ወደሚመስሉ ነገሮች እየወረደ የመጣበት ወንድማማቾች እርስ በርሳቸው የሚጣሉበት፣ ወንድማማቾች እርስ በርሳቸው የሚጠፋፉበት፣ ያንዱ ንብረት የሚቃጠልበት የሚወድምበት በአንድ ሌሊት ሁኔታዎች እየተፈጠሩ ነው ያሉት እና እስቲ ምን አሁንም በዚህ ጉዳይ ላይ ምን አስተያየት አሉት? እርስዎ የሚሰሩት ለሀገር ነው፣ አገሬውም ቢሆን ለሚሄድበት መንገድና ድልድይ ነው የሚሰራለት። ግንዛቤ እንዲፈጠር የሚፈልጉት ነገር ካለ እያንዳንዱ ሰው ውጥረት ውስጥ የገባበት ባለሀብት ዛሬ ዶጋ መዶ ነው ያልቅም ይችልበት ሁኔታ ውስጥ ነው ያለው። ብሔር የሚመስሉ ጦርነቶች እየተነሱ ነው እና እንደ ባለሀብትም እንደገና ደግሞ ኃላፊነትም እንዳለበት ሰው እንደ ዜጋ የሚያስተላልፉት ነገር ካለ። እኔ እንግዲህ በአጠቃላይ ምንድነው ቅድም እንዳነሳሁሽ ንብረት እኔ ይሄን የሰይጣናዊ ስራ ነው ብዬ ነው የምወስደው። እኛ እኮ ደህንነት እኮ ነው ዛሬ የሚያባላን፣ ሌላ ነገር እኮ የለንም እኮ። ይሄ ባደጉ ሀገሮች ላይ እኮ እንደዚህ አይነት ነገር የለም። ንብረት ያለውን መቃጠልም ያለውም ደግሞ በክቶን ተጠቅመንበት ከደህንነታችን መውጣት አልቻልንም። ስለዚህ እያንዳንዱ ሰው እዛ ቦታ ላይ ቆሞ ማሰብ ይጠይቃል፣ ማሰብ ያስፈልጋል ነው። እሺ አቃጠልን፣ ፓብሊኩ የሚፈልገው መንገድ አገኘ አላገኘም? የሚሰራው ሰርቶ የሚያገኝበትን አገኘ አላገኘም? መንግስት ላይ እኮ ተቃውሞ ካላቸው ብሔርና ብሔሮች ወይም ደግሞ በተለያዩ ሰዎች ላይ የፖለቲካ ኮንሲኩዌንሱ ካለ እኮ በፖለቲካ መድረክ ነው መፈታት አለበት። ሂዶ እዚህ ውስጥ ገብቶ የሚቀላቀለው ነገር የለም። እኔ እኮ አማራ ክልል የእኔ ክልል አይደለም ብዬ አይደለም እኮ እዛ ነው እኔ እኔ ነው ብዬ ነው የምወስደው። አሁንም ኦንም አደረገውም እንደዛ ነው። ኦኬ የትኛውም ቦታ ላይ እኔ አይደለም ኢትዮጵያ ውስጥ የትኛውም ውጪ ቦታ ላይ ወጥቼ እሰራለሁ ብዬ ነው እኔ ህልምና እኔ በአጠቃላይ እንዲህ አይነት ነገር ውድመት ሲያደርሱ፣ እንዲህ አይነት ነገር አስነዋሪ ተግባር ሲፈጽሙ፣ ከነሱ በላይ ደግሞ እኔ የሚያሳፍረኝ ልጆቹስ ሌሎቹስ እነዚህ አላወቁም ብለን ገምታለን እናቃለን የሚሉ ሚዲያ ሰዎች ደግሞ እንደዚህ አይነት የወረደ ነገር ላይ ወርዶ እንዲህ አይነት ነገር ሲናገሩና እንዲህ አይነት ነገር ሲዘግቡ ያሳስባል በጣም። የት ነው ያለው ብለሽ ትገምቻለሽ? እኔ የመጀመሪያ እንዲህ አይነት ነገር ሲደርስ ባይ ዘ ዌይ ሰው እኮ ሲሰራ ኦቨርኦል አመጣም ይሄ ስራና ይሄን ንብረት ሰርተሽ ነው አመጣሽውና ተች ያረግሻል፣ ግን ታልፋለሽ እንደሰው ታልፊውና የነገው ሌላ ነው ብለሽ ነው ባላንስ የምታደርጊው። እኔ ሚዲያ ላይ ወጥቼ እኮ ይከሌ ነው ያደረገው እንደዚህ ነው ያደረገው አልወጣኝም፣ ነገም አይወጣኝም። ፎር ዛት ማተር እንዲህ የምወጣቸው ሰዎች ራሳቸውን ይጠይቁ። ያ ሁሉ ንብረት ወድሞ ምንም እንዳልወደመ ዝም ብሎ አፍኖ ቁጭ ያሉ ሰዎች ራሳቸውን ይጠይቁ። ይሄ ይጠቅማል ወይ የምለው ሀገራችን አይጠቅምም ይሄ። እና ዛሬም ነገም እኔ መናገር የምፈልገው እንዲህ አይነት መንገድ የለቀቀ አሰራር፣ እንዲህ አይነት ወጣት ወይም ደግሞ ሜዳ ላይ ወጥቶ እንዲህ አይነት ንብረትን ሲያወድሙ የሚያዩት ሰዎች፣ ወጣት እኮ ቤተሰብ አለው። እያንዳንዱ ሰዎች እኮ በሙሉ እዛ ላይ ኢንቮልቭ ያደረጉት እኮ ይሄ ነው ብዬ ባናገር ከሚያስተምሩ ናቸው። ይሄ አስፈላጊ ነው ወይ? ዛሬስ ይሄን ያደረጉ ሰዎች እኮ ወጥቶ እኮ ህግ ፊት ለፊት የቀረቡት ነገር የለም። ያ ሁሉ ወድሞ ያ ሁሉ ጠፍቶ ተጠያቂም የለም ምንም የለም። እንግዲህ ግጭቶቹ በኢትዮጵያ ውስጥ እየተነሱ ያሉ ግጭቶች እንደ ሰደድ እሳት ነው እየተዛመቱ ያሉት። ለምሳሌ በወልዲያ ዩኒቨርሲቲ ተማሪዎች ግጭት ገጠማቸው፣ በመላው ዩኒቨርሲቲ ተዳረሰ ግጭቱ። አሁን በጣም በአሳሳቢ ሁኔታ ዩኒቨርሲቲዎች በከፍተኛ ውጥረት ውስጥ ነው ያሉት። ተማሪዎች እርስ በርሳቸው ከፍተኛ የሆነ ግጭት በብሔርም በሚመስል ሁኔታ እየተራባ እየተዛመተ ደረሰ። እርሶ ላይም በድርጅቶች ላይ ተቃቶ የነበረው ነገር በእሳት እንደወደሙ እንደነገሩኝ ወደ 1 ቢሊዮን ግምት የሚደርስ ንብረት እንደወደመ
ግጭቶች እንዳይባዙ እንዳይዛመቱ ያረጉበት መንገድ አለ እርሶ? በቀሎች እንደገና እንዳይመጡ ምክንያቱም ኦሮሚያ ሰፊ ናት። በኦሮሚያ ውስጥ ደግሞ እንደገና በዚሁን በመሰለ አይነት ጥቃት ንብረቶች እንዳይወድሙ የሄዱበት ያረጉበት የተቆጣጠሩበት መንገድ አለ? ወይ እንግዲህ በዛን ሰዓት እኔ እንደዚህ አይነት ነገር አፕን ሲያደርግ እኔ ኦሮሞ አባገዳዎች የኦሮሞ ሽማግሌዎች ጧት 12 ሰዓት ተኩል ጀምሮ ሁሉም ተሰብስቦ እዚህ ነበር የመጡትና በዛን ሰዓት ደግሞ የሚዲያም የተለያዩ ሰዎችም ደግሞ እዚህ የሚመጡ ነበሩና በዛን ቀን እኛ ያደረግነው ነገር አባገዳ ያደረገነው ነገር ካርቸር አለኝኛ እና በካርቸሩ መሰረት ማረጋጋት ነው የሚያስፈልገው። እዚህ ያሉ ወንድሞቻችን እዚህ ያሉ የክልሉ ተወላጅ የሆኑ የኛ ወንድሞች ላይ ጉዳት እንዳይደርስ መናገር አለብን ማረጋጋት አለብን የሚል አቋም ነው ያዝነው። ይሄ ነገም ይከተላል ከነጎዳም ይከተላል አናደርግምኛ እንዲ አይነት አስተሳሰብም ኦሮሞ ይዝበለውም እንዲ አይነት ነገር ውስጥም አንገባም። ሌላ በሄሪም የለውም በየገምታለው ነኝ እኔ እዛ ቦታ ላይ እንደዚህ እነሱ ናቸው ለማለት ፈልጌ ሳይሆን እንዲ አይነት አጥፊዎች እኛ ውስጥ ካሉ የምንገጽትበት የምንይዝበት የምናስተካክልበት ፍርአትና ደንብ አለ። በሽማግሌዎች ዘን ቀሮቹም የተለያዩ ነገሮችም ቀሬዎችም ያረጋጉበት ሁኔታ ነገሩን ከመንግስት የሚመጣው ምላሽ እንጠብቃለን አንድም ነገር እንዲሆን አንፈልግም ብሎ በራሳቸው የተበቀቡት ሁኔታ ነው ያለውና እኔ በዚህ በኩል በጣም ነው ደስ ያለኝ። ከሁሉም በላይ እኔ ከመቃጠሉ በላይ የኔ ንብረት ከመውደሙ በላይ እዚህ የተደረጉ ያልተደረጉ ነገሮች ይደረጋሉ ተብሎ ታርጌት የተደረገው ነገር ሳይደረግ በመቅረቱ ሌላ ላይ ጉዳት ሳይደርስ በመቅረቱ ነው የተደሰትኩት። ስለዚህ ይሄን ነገም በደንብ እንቀጥልበታለን እንሰራበታለን። የማንም ሀብት መነካት የለበትም የራሳችን ሀብት ነው የኢትዮጵያ ህዝብ ሀብት ነው ሰርተን የምንበላበት ነው። ስለዚህ በዚህ መልኩ እንሰራበታለን ከዚህም በፊትም ሰርተንበታለን ማለት ፈልጌ ነው። እኔ በዚህ አጋጣሚ መናገር እንፈልጋለን ነገር አለ የተረፉ የሰራተኛ ህይወትኮ ጥቂቶቹ እንዶ ምራቃቸው ነው አጡ ትላልቅ ሰዎች ቤታቸው ውስጥ ደብቆ ያቆዩ ሰዎች አሉ የተበቁ ሰዎች አሉ። መልካም እንግዲህ በስተመጨረሻ ከጥቂት አመት በፊት እርሶ ከአገር እንዲሰደዱ አንድ ምክንያት ተነስተው ነበር። ከአገር እንዲወጡ የተደረጉበት ምክንያት ምን ነበር? ወይም እርሶ ከሀገር እንደወጡ ሳይሆን እርሶ ሸሽተው ሄዱበት ምክንያት ምንድን ነው? እኔ በአጠቃላይ አልሸሸውም እግዚአብሔር ግን እዛ አትሰቃይ ብሎ ነው ያወጣኝና እኔ በዛን ሰዓት እንደዚህ አይነት የሪቮሉሽኑ በመጣ ጊዜ የኦሮሚያ ብሔራዊ ክልላዊ መንግስት ወጣቱን ለማረጋጋት የሥራ ፈጠራ እድል መፍጠር አለብን ብሎ ኢኮኖሚ ሪቮሉሽን የሚባል አቋቁሞ እዛ ውስጥ ቦርዱኝ የተመረጨ እየሰራው ነበር። እዛ ላይ እየሰራው እኔ ድንጋይ ምወረውር ወጣት ወደ ስራ ይመጣል ወደ ስራ ከመጣ ይሄ ሁሉ ረብሻ ይቀንሳል ብዬ ነው ውስጥ ላይ ወሰድኩት እንጂ በሌላ መልኩ እንደምትታይ አልፈለኩም። ግን በዛን ሰዓት የነበሩ አገሬን ሰመሩ ነበሩ ሰዎች ደግሞ በሌላ አንግል ነበር ሲታይ ነበረው። እነሱ ያዩት እዚ ኢኮኖሚ ውስጥ ኦሮሞ ከመጣ ስለይቷ ጥሩዋት መጣም የሚል ነው እነሱ አይምሮ ውስጥ የነበረውና እቺን ስለይት እናላወቁም ሁሉም እኩል ሰርቶ እኩል ኖሮ እኩል ተከባብሮ ይኖራል። እዚህ ያለው ወጣት ከፖፑሌሽኑ አኳያ ብዙ ስለሆነ ስራ ስላልተፈጠረለት ስራ ሲንፈጥር ጥሩ ይመጣል ብዬ ነው ሰራውና ስራ ላይ ያለው አንድ ሁለት ቦታ ላይ እንደዚህ ተጠርቼ ይሄም ሰሩት ነገር ምንድነው ተብዬ ተጠይቄ ነበር። ግን ይሄንን መልስ ነው ሰጠዋቸው በዛን ጊዜ በነበሩ ሰዎች። ግን ይሄ ሆኖ እኔ በአጋጣሚ ለራሴ ስራ ጉዳይ ለኢሊስፋንሽን ፕሮጀክት ነበርና ይቃገዛለሁ ብዬ ቻይና ሲሄድ ቻይና ላይ ያለ ይሄ ነገር ኦፊሻሊ ወጣ። ኦፊሻሊ ሲወጣ እኔ ለመምጣት ሲያስብ በቃ ብዙ ቤተሰብ ምንም ቆያት ምጣ የሚል ኢሹ ላይ ነው የተከደው። ያ ሲደረግ ምንድነው እኔ ይሄ ጤናማ ያለ እኔ አስተሳሰብ ከኛ ሀገር ውስጥ መጥፋት አለበት። አንዱ አንዱን የሚያጠቃበት አንዱ ደሞ አንዱ ንብረት ከያዘ አንዱ የሚቀናበት ሲለት የወረደ ሲለት ነው የሚል እምነት አለኝ በግሌና በዛን ሰዓት እንግዲህ ምንድነው ያሰቡት ይሄ ኮንስትራክሽን ካምፓኒ ይሄ ሆቴልም እዚህ ቦታ ላይ ስለሰራ ነው ለፍተን እዚህ ቦታ ላይ ስለደረስ ነው አልተፈለገም ነበር። ይሄ ግን ለማንም አይጠቅምምና ምንድነው ሆነው እኔ ከሀገር እንደወጣው
የተነሳው ክስ የሚያሳፍሩ ነገር ማለት ነው። አንዴ ሷች ክሷ ላይ ያዙልኝ ከ እሱ ወደ ክሱ ከመጣታችን በፊት እንግዲህ ከኦዲድ ወይም ደግሞ ካውኑ ኦዲፒ በኩል ነው የኢትዮጵያ ለውጥ ከውስጥ የወጣውና ፈንድቶ ሀገሪቱን በሙሉ የሸፈነው። ኦዲድ በውስጥ ብዙ ስራዎችን እንደሰራ የሚታወቅ ነው። እኔም በመረጃ ማቃቸው በርካታ ነገሮች ይኖራሉ። ውስጡን ለማደስ እና ኢህአዴግንም ለመለወጥ ከፍተኛ የሆነ ፍላጎት ነበራቸው። ረጅም ጊዜም ሲሰሩበት ነበረ። እንግዲህ እርሶ እንደ ባለሀብት ያኛው መንግስት እንዲወድቅ ኢህአዴግ እንዲወድቅ በገንዘቡ የረዱት ነገር የለም? ኦዲድ እኔ ኦነስትሊ ስፒኪንግ ማንንም እኔ ፖለቲካ ድርጅት በገንዘብ ረድቼ አላውቅም። እኔ ኢንተረስቴ አይደለም። በጎ አድራጎቶችን እረዳለሁ። የታመሙትን እረዳለሁ። ትምህርት ቤት መማር ያልቻሉትን ልጆች እረዳለሁ። በገንዘብ አንድ ፖለቲካ ድርጅትን ኢንተረስቴ የለኝም። ሃይማኖትም አይፈቅድልኝም። ረድቼ አላውቅም። አላስብም እንደዛ አይነት ነገር። ፖለቲካ ከረዳ እኮ ነው ለምን ፖለቲሻን አልሆንም? በቻልኩት መጠን ዘንድሮ እኮ ከመንገድ መጥቶልኝ ፖለቲሻን እየሆነ ነው። ለምን አልሆንም እኔ? ዋይ ኖት? ለምን ደግሞ የሚረዳው? ስለዚህ እኔ እንደዚህ አይነት ውስጥ ኢንቮልቭ አድርጌ አላውቅም። እኔ ኦንሊ እኔ ያረኩት ነገር ኢኮኖሚ ሪቮሉሽን ውስጥ ገብቼ መስራቴ ብቻ ነው እነሱ በዛን ሰዓት ያስቆረፋቸው። መልካም፣ ወደ ክሱ ይምጡልኝ እና እሱ ላይ ነው ያቆረጥኩት። ኦኬ፣ እንግዲህ ወደ ክሱ ሲመጣ ያኔ እንግዲህ ለእኔ ክስ ፋብሪኬት መደረግ መቻል ነበረበት። ብዙ ነገር ነው ተፈለገው፣ ብዙ ነገር ነው ያደረጉት። ከዛ በኋላ ትግራይ ላይ የሰራሁት መንገድ ትግራይ ክልል ነው ሰራው። ትግራይ ክልል የሰራሁት መንገድ ላይ መጀመሪያ ማጽበር የዲማ የሚባል ፕሮጀክት በግራቪል መንገድ ነው ጨረታውን ያሸንፍ ነው እኛ እና አስፋልት መንገድ አልነበረም። በወቅቱ ፕራይም ሚኒስትሩ የታጋዮች ቦታ ነው ተብሎ እኛ መንገዱን ወደ 30 ኪሎ ሜትር በግራቪል እየሰራን ካለንበት ቦታ ወደ አስፋልት ካላደገ የሚል ጥያቄ ሲነሳ እኛ አናቅም፣ ጥያቄውን አናቅም። ማን ነው ኦርደር ያደረገን የአስፋልት ዋጋ እንድንሰጥ? ኢትዮጵያ ሮድ አውቶሪቲ ነው። ከሁላችን ውጭ ማለት ነው። ይህን ነገር ሲያደርጉን እኛ ምንድነው ያደረግነው? እንደ ነጋዴ እኛ ስራውን አገኘንተናል ብለን አፋፍ አድርገን አልወሰድነው። ነጋዴም ቢሆን ኢቲክስ መጠበቅ ያስፈልጋል። ኮንትራክቹዋል ነገሮችን መጠበቅ ያስፈልጋል። ምንድነው ያደረግነው እኛ? ኮንትራታችን ይህን አይፈቅድም። ክሎዝ 25 አስታውሳለሁ፣ ክሎዙ ክሎዝ 25 ይህን አይፈቅድልንም እና በምን መልኩ ነው የምትሰጡን የሚል ደብዳቤ ነው ጻፍንላቸው። ይህ ማንኛውም ነጋዴ ያደርጋል ብዬ አልገምትም። ስራ ውሰድና ዋጋ ሰጥተህ ውሰድ ሲባል ከዛ ምንድን ነው እዛ መስራት አልተፈለገም ተብሎ ይመስለኛል ትንሽ ቁጣ ተጨመረበት ነው ኮንሰልታንቱ የጻፈው እና ጽሁፉም ሊኖር ይችላል። በክሎዝ 51 ኦርደር አድርገናቸዋልና መስጠት ግዴታ ነው የሚል ደብዳቤ ነው መጣልን። ይህን ደብዳቤ ክሎዙን ስናነበው ያው የአውራ ጎዳና ኮንትራት ኢንተርናሽናል ቴንደር ስለሆነ በጣም ትልቅ ነው። እዛ ላይ ገብተን በምናነብበት ሰዓት አውራ ጎዳና ከዛ በላይም ጨምሮ የሚመለከተው አካል አስፈቅዶ መስጠት ይችላል፣ ስራውን መቀነስ ይችላል ይላል እዛ ክሎዝ 51 ላይ። እሱን ስናደርግ እኛ ግዢ ኤጀንሲ ማጽደቅ እንዳለበት ነው አንደርስታንድ ያደረግ ነው። ኦኬ፣ ይሄ ካለ ግዢ ኤጀንሲ ካጸደቁ ብለን ዋጋችን ሰጠን። ዋጋችን ከሰጠን በኋላ ምንድን ነው የተደረገው? ከጎናችን ላይ ተከዘ የሚሰራ ኢትዮጵያ መንገዶች የሚሰራው መንግ ፕሮጀክት ነበረና እነሱ የሚሰሩበት ዋጋ ኮንሲደር አድርጎ በእነሱ ዋጋ ነው አንድ አካባቢ ነው ካልቀነሳቸው አሉ። አሁንም አማራጭ አልነበረም። እኛም ፈርቴን ከፒኤሙ ትዕዛዝ ስለነበረ ፈርቴን ነው ቀነስ ነው እና በእነሱ ዋጋ ሳንፈልግ ጠቅላይ ሚኒስትር የነበሩት ጠቅላይ ሚኒስትር የነበሩ አቶ ኃይለማርያም አቶ መለስ ነበሩ አቶ መለስ ነበሩ። ከዛ እኛ በዛኛው ወርደን ሳንፈልግ የዋጋችን ያለው ነው። አንድ ካምፓኒ እኮ የራሱ ስትራቴጂ ያለው ራሱ እንዴት ፕላን አድርጎ ስራውን እንደምሰራ ያውቃል። ከዛም አልፎም ደግሞ እንዴት አቺቭ እንደሚያደርግም ያውቃል። ከጎናችን ባለው ተሰፍቶ ነው ስራው በዚህ ነው የሚሰሩ ተብሎ ኮንትራቱን የፈረም ነው። ኮንትራቱን ስንፈርም ደግሞ አደምደም ኮንትራት ነምበርቱ ተብሎ በግዢ ኤጀንሲ የጸደቀውን ኮንትራት አያይዘው ነው ያስፈርሙ። ስለዚህ ክሷ ሲጠፋ ምንድነው ያደረጉት? አውቶማቲካሊ እችንኛ ስለጻም ነው የግዢ ኤጀንሲ የጸደቀችውን ስላላወቁት ይሄንን በዛን ጊዜ በነበሩት ሰዎች ጋር እንዲህ አድርጎ ሰርቷል ብሎ ራሳቸው ማለት ነው የራሳቸውን ሰው በልቶ እኛም ደግሞ የገረንፈሳ በግ አለ አይደለም ዝም ብሎ የሚታረግ እንዲህ አድርጎ ነው ተጠቀሙብን። ከዛ በኋላ ግን ነገሮቹ ውስጡ ሲታይ ምንም ነገር የለም።
አሳዛኙ ነገር ግን የሚያሳፍሩ ነገር አመት እኔ ከሀገር ሰውታ ከአንድ አመት ተኩል በፊት እኔ በዝርዝር በአስር አመት ውስጥ ፍሬ ግብር ብቻ ትርፍ ግብር ብቻ ወደ 200 ሚሊዮን ነው የከፈልኩት 200 ሚሊዮን በዝርዝር ይሄ የሰራተኛ ስራ ግብርን ሳይጨምር ይሄ ኢንካም ታክሲን ሳይጨምር እነሱ ሲደመሩ ወደ 700 800 ሚሊዮን አካባቢ ወንዶ በግምቱም ባይሆን እዛ አካባቢ የሚደርስ ነው ካምፓኒያችን ከስሮ አቅም እና ካምፓኒውን ለማክሰር ነበር ስትራቴጂው ካምፓኒው እንዲወድቅ ካምፓኒው እንደማይፈልግ ነበር ያኔ ተሰራ በመጨረሻ የሚሉት ነገር ካለ እድሉን ፈቅድሎታል ያው በመጨረሻ እንግዲህ ምንድነው እኛ ብዙ ነገር ነው የለፋ ነው እና ብዙ ነገር ነው ሰራ ነው ካምፓኒያችን ላይ ትልቅ ጉዳት ነው የደረሰው ይሄን ጉዳት በትግስት ከመንግስት እንጠብቃለን ከመንግስት አንድ ነገር እናገኛለን ብለን እንገምታለን ሰራተኛችን ተበትኗል ሰራተኛችን ሞራል ወድቋል ካምፓኒው ሊሆነ ፈተና ላይ ወድቋል ከዛም አልፎ ከሳይት ላይ የተረፉ ራሱ አውቀን ወደ ሌላ ቦታ ላይ ስራ ላይ አስገብተን መስራት እየተቸገርን ነው ይሄን መንግስት አንድ ነገር ይለናል ብለን ተስፋ እናደርጋለን ይሄ ካልሆነ ግን ካምፓኒው ይሉናው በጣም አስቸጋሪ ሁኔታ ላይ እንዳለ ነው የሚገምተው ሌላው ግን የዚህ ዓለም ከተማን ኢሹ በተነሳ ባለፈው አመት በፊት ይሄው እናንተው ካምፓኒ Ltv የወሰደው ቀረጻ አለ የሰራበት አለና እሱም በዚህ አጋጣሚ ለፓብሊኩ በግልጽ እንድታወቅ አስተጋርነቱ እኛ ሰራናቸው ስራዎች እንዳገር እንድታወቅልን እንፈልጋለን ሰራተኞቻችን ደሞ ስራ አለ እንሰራለን ነገም ሌላ ቀን ነው ሰው አምሮ ብቻ ደና ከሆነ ሌላው ነገር የሚተካ ነው ምንም ሞራላችን ሳንስ ጎዳ በየቦታ ላይ ያሉ በየፕሮጀክቶቻችን ላይ ያሉ ሰራተኞች በደንብ ስራችን እንድንሰራ እንድናስብ ወደ ኋላ ይቀረው ነገር እንዳናስብ ወደፊት ብቻ አስበን እንድንነድ በዚህ አጋጣሚ ጥሪ ለማስተላለፍ ፈልጋለሁ በአለም ከተማ ላይ ሰዎችን ደብቆ ህይወታቸውን ያዳኑ አገር ሽማግሌዎችንም በዚህ አጋጣሚ ምስጋና ይግባችሁ ለማለት ፈልጋለሁ አመሰግናለሁ መልካም ቴንክ ዩ እስቲም ካርቴ ፕሮግራሚን በዚህ ጨርሻለሁ ሳምንት በሌላ ፕሮግራም በሌላ እንቅስቃሴ ከመነገናኝ በእያላችሁበት ደህና ስትልኝ